ሻሎም ቅዱሳን፣ የኢየሱስ ክርስቶስ ጸጋ ሰላም ይብዛላችሁ። ዛሬ በጣም አጠር ያለች ነገር ግን በጣም ጠንካራ ሜሴጅ ነው ያለኝ። በጣም ጠንከር ያለ ሜሴጅ ከዚህ ከቸርች መዘጋት ጋር ተያይዞ ወደ ውስጥ የመጣ መልእክት ስለሆነ ነው ማካፍላችሁ። ትንቢተ ሚልክያስ ምዕራፍ 1 ላይ ቁጥር 10 ላይ ያለ ቃል ነው ማካፍላችሁ። እንደዚህ ያልቃል፣ በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል ኢሳይያስ ጌታ እግዚአብሔር ይላል። የሚያነባዋለሁ፣ በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ መካከል ዘንድ ደጅ የሚዘጋ ሰው ምን ነው በተገኘ። ደጅ የሚዘጋ ምን ማለት ነው? የቤተ መቅደሱን ደጅ የሚዘጋ ሰው ምን ነው በተገኘ። ምክንያቱም በእናንተ ደስ አይለኝም፣ በእናንተ ደስ ስለማይለኝ የቤተ መቅደሴን ደጅ የሚዘጋ ሰው ቢገኝ ጥሩ ነው ይላል። እንግዲህ እንደሚታወቀው አሁን ቸርች ተዘግቶ ነው ያለው። ስለዚህ ምናልባት ቅዱስ እግዚአብሔር በቸርቾች ደስ አላለም ወይ? ምናልባት በአገልጋዮች፣ ምናልባት በክርስቲያኖች፣ ምናልባት በስራችን አዝኖ የሆነ ወይ? ስለዚህ ይህን ትንሽ ይህን አቅጣጫ ላሳያችሁ ስለፈለግኩ ነው። ክብር ለጌታ ይሁን። ደጅ የሚዘጋ ሰው ምነው በተገኘ ይላል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ለምን በእናንተ ደስ አይለኝም? ስለዚህ ደጁን ዝጉ። በእናንተ ደስ አይለኝም፣ በስራችሁ ደስ አይለኝም ይላል። እንዲሁም ደግሞ ሚልክያስ ምዕራፍ 2 ቁጥር 2 ላይ ምን ይላል? የመስዋዕታችሁን ፋንድያ በፊታችሁ ላይ እበትናለሁ ይላል። የመስዋዕታችሁን ፋንድያ ፊታችሁ ላይ እበትነዋለሁ። በጣም ያስፈራቃል ነው። ከዚህ ጋር ተያይዞ በስፋት ይሄንን የሚያብራራ ክፍል አለ። ትንቢተ ኢሳይያስ ምዕራፍ 1 ላይ እጅ አነባለሁኝ ትንሽ ረዘም ስለሚል ባነበው ጥሩ ነው። ምክንያቱም ቃሉ ራሱ ቢናገር ጥሩ ነው። ኢሳይያስ ምዕራፍ 1 ቁጥር 10 ጀምሮ አነባለሁ። እናንተ የሶዶም አለቆች ሆይ አለቆች ሆይ፣ ይሄ እንግዲህ ሶዶም የሚለው ማን ነው? እስራኤልን ህዝብ ነው። ለምን ስራቸው እንደ ሶዶም እና ገሞራ ሰው። እናንተ የሶዶም ሰዎች ሆይ አለቆች ሆይ የእግዚአብሔርን ቃል ስሙ። እናንተ የገሞራ ህዝብ ሆይ የአምላካችንን ህግ አድምጡ። የመስዋዕታችሁ ብዛት ለኔ ምን ይጠቅመኛል ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕትንና የፍሪዳን ስብ ጠግቤያለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም። ቅድም በእናንተ ደስ አይለኝም ብለዋል። አሁን ደግሞ በመስዋዕታችሁ ደስ አይለኝም ይላል ጌታ እግዚአብሔር። በእኔ ፊት ልትታዩ ብትመጡ ይህን የመቅደስ አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? ሚልክያስ ላይ ምንድን ያለው? ደጅ የሚዘጋ ሰው በተገኘ ይላል። ኢሳያስ አንድ ላይ ደግሞ ምንድን የሚለው? ወደ መቅደስ የመታችሁ መካፈላችሁን አልወደውም፣ የመቅደሴን አደባባይ መርገጣችሁን ከእጃችሁ የሚሻ ማን ነው? አልፈልግም። ምናምንቴውን ቁርባን ጨምራችሁ አታምጡ፣ እጣን በእኔ ዘንድ አስጸያፊ ነው። መባቻቸውንና ሰንበታችሁንም በጉባኤም መሰብሰባችሁን አልወድም፣ ስብሰባችሁን አልወደውም። የእናንተን ፕሮግራም፣ የእናንተን የቸርች ፕሮግራም አልወደውም፣ አልፈልገውም፣ አልወደውም። በጣም ይገርማል። በደልም የተቀደሰውን ጉባኤ አልታገስም። መባቻችሁንና በዓላቶቻችሁን ነፍሴ ቀልታለች፣ ሸክም ሆኖብኛል፣ ልታገሳቸውም ደክሜያለሁ ይላል። በጣም ይገርማል። ፕሮግራማችሁን ነፍሴ ቀልታለች፣ ሸክም ሆኖብኛል፣ ልታገሳቸውም አልችልም ይላል። በጣም ይገርማል። በጣም ይገርማል። ሌላ ስፍራ ላይ ደግሞ ምንድን ነው የሚለው? የዝማሬን ጩኸት ከኔ ዘንድ አርቅ ይላል።
የዝማሬን ጩኸት ከኔ አርቅ። በመሆኑ ቤተክርስቲያን አገልጋዮች ምእመናን ሁላችንም ልባችንን መንፈሳችንን ሐሳባችንን አጽድተን ተቀድሰን ታድሰን በአዲስ መንፈስ በአዲስ መልክ ወደ ቤቱ እንመለሳለን። ክብር ለጌታ ይሁን። ስለዚህ መልእክቴ ይሄ ነው። እግዚአብሔር ደስ የሚሰኘው ፕሮግራም እንዲሆን፣ አምልኮ እንዲሆን፣ ዝማሬ እንዲሆን፣ መስዋዕት እንዲሆን ስራችንን እናሳምር፣ ልባችንን መንገዳችንን እናሳምር። ስለዚህ በዚህ መልኩ እንድንገለጥ ጌታ ይርዳን። ተባረኩ። ዘመናችሁ ይባረክ። በጌታ በኢየሱስ ስም አሜን።